ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ዛሬም ተመልሼ መጥቻለሁ። እንግዲህ ባለፈው ላይ ወርድፕረስን እንዴት ኮንፊገር ማድረግ እንችላለን የሚለውን አጭጫኑን አይተናል። እሱን ካደረግን በኋላ እንግዲህ ዛሬ ወደ ዋና ስራው ነው ማለት ነው የምንሄደው። ሳብስክራይብ ያላደረጋችሁ ሳብስክራይብ በማድረግ ቤተሰብ ሁኑ። ከዛ ይህንን የምታዩ ለመጀመሪያ ጊዜ ይህን ቪዲዮ እያያችሁ ያላችሁ ሰዎች ካላችሁ ከዛሬ በፊት የተለቀቀውን ቪዲዮ ማየት አለባችሁ ማለት ነው። እንዴት ወርድፕረስን መጫን እንችላለን የሚለውን የማታውቁ ሰዎች ካላችሁ ነው። እንግዲህ የምታውቁ ሰዎች ካላችሁ አያስፈልጋችሁ፣ እዚህ አሁን ካለው ላይ መቀጠል ትችላላችሁ ማለት ነው። ስለዚህ ወርድፕረስ እንዴት ዳውንሎድ ማለት እንዴት ኢንስቴል ይደረጋል ብላችሁ ዩቲዩብ ላይ ብትገቡ ነፍ የሆነ ቪዲዮ ነው የምታገኙ። ስለዚህ አጨጫኑ ቀላል ነው። እኔ ያሳየሁት ብቻ አይደለም፣ እኔ ካሳየኋችሁ በላይም የሚያሳዩችሁ ዩቲዩበሮች ስላሉ እንዴት ኮንፊገር ማድረግ እንደምችል እና እንዴት ኢንስቴል ማድረግ እንደምችል ዩቲዩብ ላይ ማየት ትችላላችሁ ማለት ነው የሌሎችንም። ስለዚህ እንግዲህ ከዛሬ እንጀምራለን ማለት ነው። እንዴት እንቀጥላለን የሚለውን አሁን ጀምረን እንሰራለን ማለት ነው። ዌብሳይታችንን ባለፈው እንዳልኳችሁ የዩኒቨርሲቲ ወይም ደግሞ የኮሌጅ ወይም ደግሞ የትምህርት ቤት ዌብሳይት እንዴት መሰራት እንችላለን የሚለውን ነው ዛሬ ማሳያችሁ ማለት ነው። ስለዚህ እሱን በደንብ ተከታተሉ። ስለዚህ እንግዲህ ምን ታደርጋላችሁ? እንግዲህ ሎካል ሆስት ነው የኔ ሰርቨሩ ብያችኋለሁ። የእናንተ አድሚን ከገዛችሁም ማለት አድሚን ዶሜን ማለት ነው፣ ዶሜን ከገዛችሁ የዌብሳይታችሁን በዚያ ገብታችሁ ማየት ትችላላችሁ። ሶ ስለዚህ እንግዲህ አሰራሩ መጀመሪያ ካልገባችሁ እንግዲህ የኔ ሰርቨሩ ሎካል ሆስት ነው ብያችኋለሁ። ስለዚህ ምንድን ነው የምናደርገው? ሎካል ሆስት መጀመሪያ እንትኑ መከፈት አለበት፣ ዛምፑ መከፈት አለበት። እሱን ስታርት ካደረጋችሁ በኋላ ነው። ስለዚህ እዚህ ላይ እንደምታዩት ሎካል ሆስት ብዬ የዌብሳይቱን ስም ማለት የዳታ ቤዙን ስም ማለት ነው። የዌብሳይቱ ሳይሆን የዳታ ቤዙ ስም፣ የዳታ ቤዙ ስም እንደዚህ ነው። ከዛ ዊፒ ስላሽ አድርገን አድሚን ብለን መግባት አለብን። እንደዚህ እንደምታዩት ዊፒ አድሚን እንደዚህ ብላችሁ መግባት አለባችሁ። ይሄ ዛምፑ መከፈት አለበት፣ ካልተከፈተ አይሰራላችሁም። አሁን ኖርማሊ ተከፍቷል ማለት ነው። ይውላችሁ አፓቼም ተከፍቷል፣ ማይኤስኩኤልም ተከፍቷል ማለት ነው። እዚህ ላይ እንደምታዩት እነዚህ ሁለቶችን ከከፈታችሁ በኋላ አሁን ቅድም ስላልተከፈተ ነው አሁን ሪፈሬንስ አድርገው ይከፍትልኛል ማለት ነው። እዛ እንደዚህ ይመጣልኛል። ዩዘርኔሙንና ወይም ደግሞ ኢሜሉን ፓስዋርዱን አስገባለሁ። ከዛ ሎጊን ብዬ መግባት ነው ማለት ነው። ሶ እንደዚህ ገባለሁ ማለት ነው። እንግዲህ አንድ ያለፍኳት ነገር አለች፣ እሷን ከኔ ጋር እኩል እንድትሆኑ። ምንድን ነው ፔጅ እንዴት ክሬት እናደርጋለን የሚለውን በቀላሉ እሱ እናያለን። አሁን ግን ምንድን ነው የምታደርጉት? እዚህ ላይ ፕሉጊን ትገባላችሁ። እዛ ፕሉጊን ትገቡና እንደ አዲስ እዚህ ላይ ኢሊመንተሪ የሚባል ዳውንሎድ ታደርጋላችሁ ማለት ነው። ፕሉጊን ብላችሁ እዚህ ላይ ፕሉጊን የሚላለ እዛ ኒው አድ ኒው የሚል ተከፍቱና ሰርች ቦታው ላይ ኢሊመንተር የሚለውን ይህንን ዳውንሎድ ታደርጉታላችሁ። እኔ ዳውንሎድ ስላደርኩት ያው ዳውንሎድ አድርጌዋለሁ። ከዛም መቀጠል ደግሞ ምን ታደርጋላችሁ? ውሽያን ኤክስትራ የሚለውን ይህንን ስፔሊንጉን ያያችሁ፣ አሁንም ይህንን ሰርች ታደርጉና ዳውንሎድ ታደርጉታላችሁ ማለት ነው። ይህንን ዳውንሎድ ካደረጋችሁ በኋላ ይህንን አክቲቭ የምትለዋን ትነካላችሁ ማለት ነው። ስለዚህ ሌላኛው ምንድን ነው? ፔጅ ነው። እንዴት ፔጅ ክሬት እናደርጋለን? አሁን እዚህ ላይ እንደምታዩት እነዚህ ፔጆች ናቸው። እዛ የእናንተ አሁን ባዶ ነው የሚመጣላችሁ። ስለዚህ እኔ ክሬት ስላደረግኩ እናንተ እነዚህን በሙሉ ፖዝ አድርጋችሁ ክሬት ማድረግ ትችላላችሁ ማለት ነው። ወይም ደግሞ የራሳችሁን የፈለጋችሁትን ማድረግ የምትፈልጉትን እዛ አድ ኒው የምትለዋን ክሊክ ታደርጉና አድ ኒው የምትለዋን ክሊክ ታደርጋላችሁ። እኔ በአዲስ ታብ ልክፈተው። ይኸውላችሁ
እንደዚህ ሲመጣልኝ እዚህ ላይ ለምሳሌ ሆም ፔጅ ቢሆን ይሄንን ሆም ፔጅ ብዬ እጽፋለሁ ማለት ነው። ሆም ፔጅ ብዬ እጽፋለሁ። እዛ ፐብሊሽ የምትለዋን እነካለሁ። ፐብሊሽ የምትለዋን ከነካችሁ በኋላ እዛ በቃ እንደዚህ ያደርጋችሁ የምትፈልጉትን ፔጅ ክሬት ማድረግ ትችላላችሁ ማለት ነው። እንደዚህ ያደርጋችሁ አድኒው ያደርጋችሁ አባውታስ ፐብሊሽ አሁንም ባክትሉና አድኒው የምትለው አንዲት መጣላችሁ ባክብላችሁ እዚው አድኒው የምትልካለች እዚው አድኒው የምትለውን ከፍታችሁ እንደዚህ ያደርጋችሁ ኮንታታስ ሌሎችንም ፔጆች መክፈት ትችላላችሁ ማለት ነው። እንደዚህ ያደርጋችሁ ሶ እንደዚህ ካደረግን በኋላ ካምፓስ ላይ ፊላል ለምሳሌ እንደዚህ አድርጊና ፐብሊሽ ለዋለሁ። እዛ ይን ፐብሊሽ ካደረግ በኋላ ባክልና አድኒው የምትለዋ ትመጣልኛለች። አያችሁ እንደዚህ አድኒው ያላችሁ የምትፈልጉትን ፔጅ ትከፍታላችሁ ማለት ነው። እዛ ሴቲንግ ትገባላችሁ። እዛ ሴቲንግ ትገቡና ሪዲንግ የምትላለች ሪዲንግ ገብታችሁ ላይ ሆም ፔጅ የምትለዋን ክሊክ ታደርጋላችሁ። እዛ በመቀጠል ፖስት ፔጅ የምትላለች ያታች ይችን ካደረጋችሁ በኋላ ብሎግ የሚለውን ካደረጋችሁ በኋላ ሴቭ ብላችሁ ትወጣላችሁ። ኦኬ እዛ ኤሌመንትስ ትገባላችሁ። ኤሌመንት ላይ ትገቡና ፍሪ ቴምፕሌት የምትለዋን ክሊክ ታደርጋላችሁ። ፍሪ ቴምፕሌት የምትል እዚህ አለች እዚህ እሷን ክሊክ ታደርጋለች። ሶ እንደዚህ ይመጣላችኋል ማለት ነው። ፍሪ ቴምፕሌት የሚል አለ እዚህ ውስጥ ከሌለ ኢንዱኬሽን የሚል ሰርች ታደርጋላችሁ ማለት ነው። እዚህ ላይ ኢንዱኬሽን ብላችሁ ታች ላይ ሰርች ብላችሁ ስትነኩት ስለ ትምህርት ነገሮች ያመጡላችኋል ማለት ነው። ስለዚህ ይሄን ሰርች ታደርገው እስኪ ሁለተኛዋን ልንካና ሌላ ቀጣይ። ኦኬ አሁን እኔ የምፈልገው ይሄንን ነው ማለት ነው። እዚህ ጋር እንደምታዩት ይሄንን ነው የምፈልገው። ይሄንን ኢንስቴል ኪት የምትለው አነታች እነካለሁ ማለት ነው። ይሄንን ኢንስቴል እናደርጋለን። ዛ ቪው ኪት ብለን መንካት እንችላለን። ቪው ኪት የሚለውን ስንነካው እንደዚህ መጣልናል። ለዛ ኢምፖርት ቴምፕሌት የምትለዋን ይችን ኢምፖርት እዚህ ላይ የምትፈልጉትን ቴምፕሌት ኢምፖርት ማድረግ ትችላላችሁ። ደስ ያላችሁን ስለዚህ ነው ይሄንን ነው ኢምፖርት ማድረገው። አሁን ጨርሶልኛል። ኦኬ አሁን ቪው ብና ይወላችሁ እንደዚህ ያመጣላችኋል። ስለዚህ አሁን ይሄንን እያንዳንዱን እንዴት ኤዲት ማድረግ እንችላለን የሚለውን እናያለን። እነዚህን እንደምታዩት ይሄንን ከፈለግን አሁን ለምሳሌ ዌልካም ቱ ኢትዮ ዩኒቨርሲቲ ዌብሳይት ይላል ላይ ይሄንን ማጥፋት ከፈለግን ማጥፋት እንችላለን። እዚህ የታች ወደ ታች ወረድ ያያርግን እነዚህን እያንዳንዱን ኤዲት እናደርጋቸዋለን ማለት ነው። እነዚህን በሙሉ እያንዳንዳቸውን እንዴት ኤዲት እናደርጋለን የሚለውን በሙሉ እናያለን። ይህንን ድሌት ማድረግ ከፈለግን ድሌት ማድረግ እንችላለን። ይህን ጽሁፉንም መቀያየር እንችላለን። እንደፈለገን መቀያየር ስለምንችል ምንም አያጨናንቅም። እንደዚህ ብዙ ሲሆንባችሁ እንዴት ነው የምንሰራው ብላችሁ ውስጣችሁ ማጨናነቅ የለባችሁም።
ምናልባት ወርድፕረስ ላይ ኤክስፒሪንስ ያላችሁ ሰዎች ልትኖሩ ትችላላችሁ። ግን ደግሞ ለመጀመሪያችሁ ከሆነ ብዙም እንዳትጨናነቁ። ስለዚህ እነዚህን እያንዳንዳቸውን ስማቸውን እንዴት መቀየር እንችላለን የሚለውን እናያለን ማለት ነው በቀጣይ ቪዲዮ። ለዛሬ በቃናል። ቻው።